ሰላም ጤና ስጥልን። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለው እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋለኝ። የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር አንድነት፣ የእግዚአብሔር ምሕረት ከእናንተ ጋር ይሆን እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ በምንድን ነው የመጣሁት? እስኪ ዛሬ ደግሞ በምን እንደመጣው ልንገራችሁ ማለት ነው። በመጀመሪያ ለቻናሌ አዲስ የሆናችሁ ላይክ፣ ሰብስክራይብ እያደረጋችሁ ወደ ቻናሌ እንድትቀላቀሉ በጥሞና እየጠየኩኝ፣ እንዲሁም የቻናሌ ተከታታዮች ደግሞ ሼር፣ ላይክ እያደረጋችሁ ኮመንት እየሰጣችሁኝ ለምታበረታቱኝ ከልብ እያመሰገንኩኝ፣ አገራችንን ሰላም ያደርግልን፣ ቸሩ አምላካችን አገራችንን ሰላም ያደርግልን፣ እኛንም ይጠብቅን፣ የተራቡትን ያብላልን፣ የተጠሙትንም ያጠጣልን፣ እኛንም ደግሞ በሰላም ሀገራችን ገብተን የምንኖር ያድርገን እላለሁ። እና ውድና የተከበሯችሁ የቻናሌ ተከታታዮች ዛሬ ለምንድን ነው የመጣሁት በሚለው ትንሽ መልእክት ላስተላልፍላችሁ ነው የመጣሁት ማለት ነው። እሱም መልእክት ምንድን ነው? መጠቀም የምትፈልጉ ሰብስክራይብ አነሰኝ፣ እያነሳብኝ አስቸገረኝ፣ እንዲሁም ደግሞ ጊዜ የለኝም ወደ ሀገሬ ለመግባት ሰብስክራይብ አልሞላም፣ በቃ ወቻወር እንኳን ያው የወቻወሩን ነገር ብንቶ ይሻላል ማለት ነው። ማለት በቃ ይሄን ሰሞን በጣም ወቻወርም እያነሳ ነው፣ እንዲሁም ደግሞ ሰብስክራይብም ያነሳል። ይሄን የተለመደ ስለሆነ ይሄንን አውቀን እኛ ደግሞ ምን ማድረግ አለብን በሚለው ነው ማለት ነው የመጣሁት ማለት ነው። እኔ ከተጠቀምኩትና እኔን ከጠቀመኝና እኔን ከአስተማሪኝ ነገር ወደ እናንተ ይዤ እመጣለሁ ብያለሁ። ለእኔ የሆነው ነገር ወደ እናንተ ይዤ አስተላልፋለሁ ብያለሁኝ። እንዲሁም ደግሞ እኔ ተጠቅሜው እኔ አድርጌው ያንን የምፈልገውን ነገር አድርጌው ለእኔ ከሆነልኝ ለእናንተም እንደሚሆንላችሁ በመተማመን መጀመሪያ ለራሴ ሞክሬ ወደ እናንተ አመጣለሁ ብያለሁ። ዛሬ ደግሞ ሰብስክራይብ ላነሳችሁ ልጆች፣ እንዲሁም ደግሞ አዳዲስ ጀማሪ ለሆናችሁ ምን ማድረግ እንዳለባችሁ ልነግራችሁ መጥቻለሁ። እኔንም አንድ መልካም ሰው ናት እንግዲህ ይሄንን ያጋራችኝ ወይንም ደግሞ ይሄንን እዚህ ቦታ ላይ እንድገኝ እንዳደርግ የመራችኝ ማለት ነው። እና እሷንም እግዚአብሔር ይስጣት እያልኩኝ እኔም ደግሞ ከጠቀመኝና ከተጠቀምኩበት ለእናንተ ማሳለፍ እፈልጋለሁ ማለት ነው። እሱም ምንድን ነው የእኛ የኢትዮጵያውያን እንትኖች ማለት ነው እኛ ሀበሻዎች ሁላችንም የምንደማመረው ግማሻችን ኢትዮጵያ ነን፣ ግማሻችን አረብ ሀገር ነን፣ ግማሹ በቃ በተለያየ ቦታ ነን ማለት ነው። እንዲሁም ደግሞ ትልልቅ ሀገርም ያሉት ብዙዎቹ አሉ። ሰፖርት የሚያደርጉን ዩቱበር ሳይሆኑ እኛን የሚረዱ ብዙዎቹ አሉ ማለት ነው። ለእነሱ እግዚአብሔር እድሜና ጤና ይስጣቸው፣ እንደነሱ አይነቱን ያብዛልን እያልኩኝ ማለት ነው። በእውነት እነሱን እግዚአብሔር ያብዛልን። ምንም ነገር እንትን ሳይላቸው ምንም ሳይጠቀሙ እኛን ለመጥቀም ጊዜያቸውን አይናቸውን አድክመው እጃቸውን ኮመንት በመጻፍ እራሳቸውን አድክመው ሰዓታቸውን ሰጥተው እኛ ቤት እየመጡ ሰፖርት ለሚያደርጉን ዩቱበር ሳይሆኑ ከልብ አመሰግናለሁ። በእኔ በዘነበች ኦላና በኩል ከልብ እያመሰገንኩኝ ግን እንዲሁም ሆኖ ማለት ነው እኔ አሁን እየተጠቀምኩ ያለሁት በጣም እያናደደኝ ነበር ዩቱብ ማለት ነው። በጣም እያናደደኝ ነው። በዚህ ላይ በጣም ቢዚ ሆኛለሁ ማለት ነው። እና ቢዚ ሆኜም በቃ የሰራሁት ነገር ሳይሆን ሲቀር ያናዳችኋል ማለት ነው። ስለዚህ በጣም እያናደደኝ እንደውም በቃ ምን አባቱ እያልኩ ነበር ማለት ነው። እና አሁን ግን እንደዛ ከማለት እንትን ብዬ ጠንክሬ እንድሰራ እያደረገኝ ነው ያለው ማለት ነው። እሱን ምንድን ነው በተለያየ አገር ላይ የሚኖሩ ነጮች ማለት ነው፣ በተለያየ አገር ላይ የሚኖሩ ናቸው እነሱም ነጮች ናቸው። እነሱ ጋር እየሄዳችሁ አንድን ሰው ከደመራችሁ ማለት ነው፣ አንድን ሰው ቤተሰብ ካደረጋችሁ እዛ ቤት ስትሄዱ ሰብስክራይብ ብላችሁ እንዳትጽፉ ማለት ነው። ከአሁኑ ማስጠንቀቂያ የምነግራችሁ ሰብስክራይብ ብላችሁ ሳትጽፉ እነሱ የሚጽፉትን እንግሊዝኛ መጻፍ የማትችሉ ስማቸውን አይታችሁ ስማቸውን ኮፒ ማድረግ አያቅታችሁም። በጣም ነው የምተማመንባችሁ ማለት ነው። ውድና የተከበራችሁ የቻናሌ ተከታታዮች ስማቸውን አይታችሁ መጻፍ አያቅታችሁም ማለት ነው። ለምን በእነሱ ቤት አንድ ሰውን ከቤተሰብ ካደረጋችሁ ማለት ነው በእነሱ ቤት እየሄዳችሁ በየአይነት ሰው ነው የሚመጣው ማለት ነው። የእነሱ ሰዎች ናቸው። ያው ኢትዮጵያንም ካሉ እንደኔ አይነቶቹ
እንግሊዘኛ ከነሱ ጋር መግባባት የሚችሉ መጻፍ የሚችሉ ቤታቸው ይሄዳሉ ማለት ነው። እና ብዙዎቻችሁ ይሄንን ነገር እስቲ የእኔ ቻናል ላይ ማለት ነው እኔ ሊንኩን ከማስቀምጥላችሁ እኔ ሊንክ አስቀምጭልኝ የምትሉ ከሆነ በኮመንት ላይ አስቀምጡልኝና ሊንክ አስቀምጥላችኋለሁ። በመጀመሪያ ማንጋ ሄጄ እኔ እነዚህን ሁሉ ቤተሰብ ያፈራሁት ማለት ነው በአምስት ቀን ሳይሞላኝ ይሄው የቱ ጋር እንደደረስኩ እናንተ ታያላችሁ ማለት ነው። እኔ እንትኑ አይደለም አሁን እዚህ ጋር ሰብስክራይብ ብቻ አይደለም እኔ የምጠቀመው ማለት ነው። በእውነት ነው የምላችሁ እግዚአብሔርን እኛ ቪዲዮ ለቀን ማለት ነው ያንን ቪዲዮ እንዲያዩልን የእኛ ሰዎች ቤት ሄደን ያንን ቪዲዮ እንዳይውልን እባካችሁ ላይክ አድርጉልን እያልን እንለምናለን ማለት ነው። በእውነት እኔ በጣም ነው የገረመኝ። እዛ ጋር ቁጭ ብለን አሁን 4 ሰዓት የሚቆይ 5 ሰዓት የሚቆዩ ልጆች አሉ። እነሱ ጋር ሊንካችንን እያስቀመጥን እኔ እነሱ ቤት አትሄዱ ማለት አይደለም። አሁንም እዚህ ጋር እንዳትቀየሙኝ፣ ብዙዎቻችሁ በሌላ መንገድ የሚቀይሩ ብዙዎቻቸው አሉ ማለት ነው እና እዚህ ጋር እንዳትቀየሙኝ፣ እነሱ ቤት አትሂዱ ማለት አይደለም። ሁላችንም ራስ በራሳችን ሰፖርት መደራረግ አለብን፣ መረዳዳት አለብን ማለት ነው። ሼር መደራረግ አለብን። አንድ ሰው ሼር ካደረገ በሱ በኩል ሌላ ሰው ሊመጣ ይችላል ማለት ነው። ስለዚህ ሼሩን የከፈተልን እንድንጠቀምበት ነው በነገራችን ላይ እና ይሄንን ነገር በማድረግ እንጠቃቀማለን ማለት ነው። ግን እዚህ ጋር ደግሞ ሰብስክራይብ እንኳን ቢነሳ ማለት ነው እግዚአብሔርን ነው የምላችሁ በቀን ከ60 በላይ ተደማምሬ 20ውን ያስቀመጠልኝ ማለት ነው። ታዲያ እኔ በቀን 20 10 5 እንኳን ኦሪጂናል ቻናል 5ቱን ቤተሰብ ካገኘውኝ ማለት ነው ነገም እንደዛው ከሰራውኝ 5 አገኛለሁ ማለት ነው። ስለዚህ ውድና የተከበራችሁ የቻናል የተከታታዮች ማለት ነው እኔ ቻናል ስግቡና ማለት ነው እውነቴን ነው የምላችሁ እኔ ሊንክ ከማስቀመጥ የእያንዳንዳቸውን ሊንክ ማስቀመጥ ስለማልችል የምወዳችሁ የማከብራችሁ ቁጥሬን ያላችሁ በውስጥ በኩል እየላኩላችሁ ነው። ቁጥሬን የሌላችሁ ደግሞ ለእያንዳንዳችሁ የአንዳንድ ሰው ሊንክ ከምልክ ማለት ነው እዚህ ቻናሉ ላይም ከማስቀምጥ የእኔ ቪዲዮ ስር ግቡና ማለት ነው በዚህ በ4 ቀን ውስጥ የሰራዋቸው ቪዲዮዎች ስር እየገባችሁ እስቲ ስንት ሰው በቀን እንደሚደምረኝ እናንተ እዩት። ይሄ ሁሉ ኦሪጂናል ቻናል ነው ማለት ነው። እኔ ሰብስክራይቡ ቢነሳ አይ ዶንት ኬር ምንም አይገርመኝም። ለምን በሉ ሰብስክራይብ ቢነሳ ኦሪጂናል ላይክ አገኛለሁ፣ በቀን ከ60 በላይ አገኛለሁ ማለት ነው። በቀን ከ60 በላይ ኦሪጂናል ላይክ ካገኘሁኝ ቪዩም እየጨመረልኝ ነው የሚሄደው ማለት ነው። ቢያንስ እንኳን ሰብስክራይቡ ቢነሳ ቪው እና እንትን አተርፋለሁ፣ ምንድን ነው ላይክ አተርፋለሁ ማለት ነው። ከሶስት ነገር ውስጥ ሶስት ነገር አለ። አንዱ ምንድን ነው ሰብስክራይብ ነው፣ ሁለተኛው ደግሞ ላይክ ነው፣ ሶስተኛው ደግሞ ቪው ነው አይደለ? ይሄንን ነው የምንፈልገው እኛ። ከነዚህ ሁሉ ውስጥ ሁሉንም እንጠቀም አንልም። ቢያንስ እንኳን አነሳ ቢባል 10 አታጡም በአንድ ቀን ውስጥ ማለት ነው ተደማምራችሁ። ስለዚህ ውድና የተከበራችሁ የቻናል የተከታታዮች ያው አንዳንድ ልጆች አይ ችግር የለም ስር የለን ስላላችሁኝ ይህንን እኔ የተጠቀምኩበት ነገር ስለሆነ እኔ የጠቀመኝን የሚጠቅመኝን ነገር ያስተማረኝን ነገር ወደ እናንተ ለማምጣት ፍላጎት አለኝ ማለት ነው። እንዲሁም ደግሞ የፈለጋችሁ ፍላጎቱን ያላችሁ በቻናሌ ስር ገብታችሁ እስኪ እኔ ውሸታም ነኝ ወይስ ደግሞ እውነቴን ነው የምናገረው ከ3 ቀን አንስታችሁ ማለት ነው ከ3 ቪዲዮ ስር እየገባችሁ በቀን ስንት አዲስ ሰው ማለት ነው ኦሪጂናል ቻናል ስንት ሰው እንደሚደምረኝ እዩት። ኮመንታቸውን እዩ ማለት ነው። ቢያንስ እንኳን እዛ ኮመንት ስር እየገባችሁ እያንዳንዳቸውን ቤተሰብ አድርጉና ልክ እነሱ ላይቭ ስትሪም ሲገቡ ላይቭ የሚገቡት እነሱ ለማደማመር ነው በነገራችን ላይ ማለት ነው። ትንንሽ ቻናሎችን በጣም ይረዳሉ በጣም በተለይ 10 ሰው የአንድ ሰው ቻናል ይዞ ይዞራል ማለት ነው። የአንድ ሰው ሊንክ ይዞ ይዞራል። ለምን? ይሄ ምንድነው? መተባበር ነው። እኔ ያንቺን ይዤ ከሄድኩኝ አንቺ የኔን ይዘሽ ከሄድሽ እኔን የደመሩኝ ልጆች አንቺን ይደምራሉ፣ እኔን ያልደመሩኝ ልጆች ደግሞ በአንቺ ቻናል ስር እኔን ሊደምሩኝ ይችላል ማለት ነው። እንደዚህ በማድረግ እኛ እራስ በራሳችን መተጋገዝ አለብን ነው ምላችሁ ማለት ነው። እና እንግዲህ አብረን እንደምናድግ እንግዲህ ሁሉም የደረሰበት እንደምንደርስ እንግዲህ ተስፋ አለኝ ማለት ነው። ተስፋዬ በእግዚአብሔር በጣም ከፍ ያለ ነው። ዛሬ ባይታየልን ዛሬ ባናድግ ነገ ተነገ ወዲያ ልናድግ እንችላለን።
እና ይሄንን ነገር ተጠቀሙበት እንዳያልፋችሁ ማለት ነው። ሰብስክራይብ በጣም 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 ከባድ የሆነባችሁ ልጆች በቻናሌ ስር ግቡ፣ እያንዳንዳቸውን ደምሩና ላይቭ ሲገቡ ግቡ ከቤታቸው። ከዛ በኋላ እያንዳንዱ ልክ ስትገቡ ቀለም ከቀቧችሁ ተደማመሩ ማለታቸው ነው ማለት ነው። ልክ ስትገቡ ነው የሚቀቧችሁ። ከዛ እያንዳንዳችሁ ልክ ቀለም ሲቀቧችሁ እናንተ ሊንካችሁን ኮፒ አድርጋችሁ ታስቀምጡና እዛ እንትን ስር ሊንካችሁን ትልካላችሁ። አጥፉ አታጥፉ የለም እነሱ ጋር ማለት ነው። ምንም ሳትጨናነቁ ሰብስክራይባችሁንም ለቃቅማችሁ ቪዋችሁንም ይዛችሁ ላይካችሁንም ይዛችሁ በኦሪጂናል ትንቀሳቀሳላችሁ ማለት ነው። እኔ አሁን ከዚህም በፊት ማለት ነው፣ በእውነት ነው የምላችሁ፣ ከዚህም በፊት ከሰሞኑ ማለት ነው ስራ በዝቶብኝ ሰው ቤት ከመሄድ አቋርጬ ነበር እና ቢያንስ 30 ሰው ቢያየው ነው የሰራሁትን ቪዲዮ ማለት ነው። 30 ሰውም ተመስገን ነው የሚባለው ማለት ነው። እና 30 ሰው ስለሚያየው እስቲ ቆይ ትንሽ እንትን ይበል የሚል በአንድ ዋይፋይ ማለት ነው የተለያየ ቻናሎች ስላለኝ ፎርጅድ እንግዲህ ኦሪጂናል አይደሉም፣ በቁጥር የወጡ አይደሉም። እነሱ ስላለኝ እነሱን እያቀያየርኩኝ አይበት ነበር። ለካ እሱ ነው ወደኋላ እየገደለው የመጣው ማለት ነው፣ የኔን ቻናል እየገደለ የመጣው በጣም የመጨረሻ ዶላር እየቀነሰ ምሰራው ቪው አይታይም፣ ምሰራው ነገር በቃ ቪውሽ ሪፕራይ እያደረገ ነው እያለ ይጽፍልኝ ነበር ማለት ነው። እና ክሮም ላይ ስገባ ሁላ የሆነ ነገር ይጽፍበት ነበር። ከዛ እንደገና ነው አሁን ይሄንን ስራ ስጀምር በኦሪጂናል መንቀሳቀስ ስጀምር በእውነት እመኑኝ አነሳልኝ ማለት ነው። ክሮም ላይ የሚጽፍልኝ በጣም ረጅም ጽሑፍ ነበረ፣ እሱን አንስቶ የመጀመሪያውን አስቀመጠልኝ። እላችኋለሁ ሁሉ ነገር በእናንተ ቻናል አንድ ነገር የምነግራችሁ ነገር ቢኖር በቁጥር ያልወጣ ቻናል ካለ ቪዲዮዎቻችሁን እየደጋገማችሁ ባታዩ ይመረጣል ማለት ነው። ይሄ ከዚህም በፊትም የተነገረ ነው። ቪዲዮዋችሁን እንትንን ቢያንስ እንኳን እናንተ ማየት ቢያቅታችሁ በየሰው ቤት እየሄዳችሁ ብታሳዩ ይሻላል፣ በኦሪጂናል ቻናል ማለት ነው። እና ውድና የተከበራችሁ የቻናል የተከታታዮች አይ ሊንኩን አስቀምጭልን የምትሉ ከሆነ በመጀመሪያ ማን ቤት እጄ እንዳገኘዋቸው እነዚህን ሁሉ ቤተሰብ ያፈራሁት በእውነት ከ200 ከ300 ሰው በላይ ሳምንት ሳይሞላኝ አግኝቻለሁ። ግን ያነሳዋል ቢያነሳውም እነዚህ ሰዎች ግን እየመጡ ሰፖርት እያደረጉኝ ነው ማለት ነው። አይ እንትኑን አስቀምጭልን ሊንኩን አስቀምጭልን የምትሉ ከሆነ የአንድ ሰው ሊንክ አስቀምጥላችኋለሁ። እሱን ከደመራችሁ ከዛ እሱ ቤት እየሄዳችሁ ሁሉንም ትለቅማላችሁ ማለት ነው። አይ ካላችሁ ደግሞ እያንዳንዳቸውን ኮመንታቸውን እያያችሁ ግቡና አድ አድርጓቸው ማለት ነው። አድ አድርጉና ልክ እነሱ ሲለቁ ላይፍ ሲገቡ እየሄዳችሁ ከቤታቸው ተደማመሩ፣ በእውነት ተደማመሩ። በጣም ነው የምትጠቀሙት። ስለዚህ የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር አንድነት ይብዛላችሁ እያልኩኝ ለዛሬ ያለኝም ቪዲዮ በዚህ ላይ ያጠናቅቃለሁ። ሰላማችሁ ብዝት ያለ ይሆንልኝ። በያላችሁበት ዓለም ዳርቻ ሁሉ የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር አንድነት ከእናንተ ጋር ይሁን። እግዚአብሔር አገራችን ይባርክልን፣ አገራችን ይጠብቅልን፣ ሰላማችሁ ይብዛ። ያው በጨለማ ነው ቪዲዮን የሰራውላችሁ፣ ስለማይመቸኝ ነው። አጋጣሚዎች ሳገኝ ነው ቪዲዮ የምሰራው፣ በጣም ቢዚ ነኝ። ስለዚህ ሰላማችሁ በያላችሁበት ዓለም ዳርቻ ሁሉ ብዝት ይበልልኝ። ባይ ባይ።